ልቡናችንን በእግዚአብሔር ፊት እናፍስ። እግዚአብሔር ስለተናገረን ሶስት ነገሮች ላይ በጣም ልብ እንበል። ከዚህ የህይወት ቃል ለወንጌል ትንሣኤ ሰባኪ ማዕከሉ መስቀል ነው። የተገለጠ ፍቅር፣ ኗሪ የሆነ ፍቅር፣ ኃጢአትን አስወጋጅ የቅድስና ኑሮ ልብ እንድንል ጌታ በጣም ለልባችን ተናግሮናል። እግዚአብሔር ይመስገን። ስለሚወደን ዘለን እንዳናልፍ ከሕያው ቃሉ ሊበላ የሚገባውን አጥንቱንም ወተቱንም እንዳይቀርብን በየጊዜው ጤነኛ ምግብ ስለሚሰጠን ጌታ የሚወዳቸውን ልጆች የሚገስጽ እግዚአብሔር ነው። የፍቅሩ መገለጫ እውነቱን መንገር ነው። ግን በበደላችን ወደ እግዚአብሔር በምንቀርብበት ጊዜ ሊቀ ካህናችንን እንዳንረሳ እሱን ክርስቶስን እነርሱም እንዳይኖሩ ሞት ስለከለከላቸው እነዚህ የብሉያት ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በዚህ ሊቀ ካህን በኩል ወደ ንጉሡ ወደ እግዚአብሔር በፍጹም የቅድስና ጥማት እንቅረብ። ብዙ ጊዜ ፍትህን የምናጓድል እኛ ለፍትህ እንጮኻለን። በእውነት ከዚህ አይነቱ መልእክት ንጹሕ ማ ይሆን? ጌታችን በመሬት ላይ ጽፎ እነዚያን የሕግ መምህራን አንድ በአንድ ከትልቅ እስከ ትንሽ ወደ መጡበት እንዲመለሱ አደረገ። ከእናንተ ንጹሕ ይሆን? ቁጣው በእኛ ላይ ባለመገለጡ የጽድቃችን ምልክት ሳይሆን የትዕግስቱን ዝግየታ የምህረቱን ብዛት ነው የሚያሳየው። ኢትስ ኖት ፌር፣ ሰባኪው እንደተናገረ እኛም ከነሱ እንዳንዱ አለመሆናቸው። ኢትስ ኖት ፌር፣ ግን በእርሱ ዘንድ ኢትስ ፌር ዳት አይ ጊቭ ማይ መርሲ ብሎናል። ስሙ ይባረክ። በእግዚአብሔር ፊት በንስሐ መቆየት ዋስትና ነው። ሕይወታችንን በንስሐ ይባርክ እግዚአብሔር። አምላካችን ሆይ እናመሰግንሃለን፣ እንደዚህ የሚንዶሎዶል የሕይወት ምንጭ የሆነ ቃልህን ስለሰማን የሚመልስ በእነዚህ ሰዎች ላይ በተግሳጽ እና በቁጣህ ላይ እንድንስቅ ወይም ሌላ አይነት ትርጉም እንድንሰጠው ሳይሆን እንደ ተጻፈ አንብበን በጥንቃቄ እንድንኖር ዛሬ ስለተናገርከን እናመሰግንሃለን። በሰማነው ቃል የምንኖርበትን ሕይወት ስጠን ባክህ። አንተ ምን ያንስሃል? አንተ መንፈስ ቅዱስን አብዝተ ስትሰጥ መንፈስ ቅዱስ የሚባርከውን ሕይወት ትሰጣለህና እግዚአብሔር ሆይ በዚህ ሕይወት ባርከን፣ በጥንቃቄ እንድንኖር ጴንጤቆስጤነት ሥርዓት ያለውን ኑሮ አንተንም መፍራት እንደሆነ እንድናውቅ በዚያን ዕለት በጴንጤቆስጤ ቀን የወረደው መንፈስ በእኛ ላይ ኖሮ በሕይወት ባርኮት ይባርከን። ወገኖቼ በየሳምንቱ እንደምናደርገው እየተማርን ካለነው ቃል በመነሳት ባራኪውን የሚጨምር ባርኮት በእግዚአብሔር ስም እባርካችኋለሁ። እግዚአብሔር በመንፈስ ቅዱስ ሙላት በተመራ ሕይወት ይባርካችሁ። በዚህም ሕይወት ሌሎችን የመደገፍ ባርኮት ይባርካችሁ። በገንዘብ፣ በጊዜ፣ በሙያ ድጋፍ፣ በአብሮነት ራስን በመስጠት ይባርካችሁ። በመንፈስ ቅዱስ በገደብ የለሽ ቸርነት ተባረኩ። እግዚአብሔር ከራሱ ቁጣ በሚያድን በፍጹም ታማኝነት፣ በእውነተኛነት፣ በግልጽነት ሕይወት ይባርካችሁ። እግዚአብሔር በቅድስናው ልክ እንድናከብረውና እንድንፈራው የሚያበቃ የመንፈስ ቅዱስ ሙላት እየሰጣችሁ ይባርካችሁ። እግዚአብሔር ከዘበት ሕይወት ይጠብቃችሁ። እግዚአብሔርን በመፍራታችን የተነሳ በሕይወት ቅድስና በኃይሉም መገለጥ ተባርከን ለሌሎች በረከት ያድርገን። እግዚአብሔር ይባርካችሁ። በሰላምም ሂዱ። ጌታ ኢየሱስ ይባርካችሁ።